የአምስተኛው ብሔራዊ የሥራ አውደ ርዕይ ሁለተኛው ቀን እንደቀጠለ ነው። እያያችሁት እንደሆነ በርካታ የሆኑ ተማሪዎች መጥተው የተለያዩ አይነት የሥራ ዕድሎችን ለማየት ከዛም ደግሞ ከቀጣሪ ድርጅቶች ጋር የመጀመሪያ ግንኙነታቸውን አድርገው ወደኋላ ደግሞ ከተስማሙ ሁለተኛ ዙር ኢንተርቪው አድርገው የቅጥር ሥነ ሥርዓት የሚፈጽሙበትን ሂደት እየጀመሩ ይገኛል። ቀጣሪ ድርጅቶችም እንግዲህ የሚፈልጉት የሰው ኃይል በምን መስክ እንደሆነ በተደጋጋሚ በአናውንስመንት ወይ በማስታወቂያ እየተነገረ በኢኮኖሚክስ ተመራቂዎች እንፈልጋለን፣ በማርኬቲንግ፣ በፋይናንስ እነዚህ ነገሮች እየተናገሩ ያሉ እጩ ተቀጣሪዎች እየተገናኙ ነው። ማርኬቲንግ ተመራቂ ተማሪዎችን የመዘገበ ስለሆነ ወደ ቁጥር 40 ሊመስገብ ይችላላችሁ። አሁን ሁለት ሁለት ተመራቂዎችን እዚህ ቁጭ አድርጌ እስቲ እንዴት እንዳገኙት አውደሪው እንዴት እንደሆነ ምን ያህል ድርጅቶች መጥተው እንዳገኙ እንደዚህ አይነት አውደሪስ ጥቅሙ ምንድን ነው የሚለውን እናያለን። አብራችሁን ቆዩ። አምስተኛ ብሔራዊ የሥራ አውደሪው ሁለተኛው ቀን ቀጥሏል። በርካታ የሆኑ ተማሪዎች እንግዲህ የመጡ የጎበኙ ነው። ከነዛ መካከል እንግዲህ ሁለት እጩ ተመራቂዎች ለምን ተመራቂዎች ግን እጩ ተቀጣሪ ሰራተኞች ለበል አስተካክላ ተጨርሳችኋል ትምህርት? ጨርሳል። መጀመሪያ ራሳችሁን አስተዋውቁስ ማን ልበል ስምሽን? ፌቨን ተፈራ። እሺ ፌቨን ተፈራ። ሀብታሙ ተስፋዬ እባላለሁ። የአክታ አሜሪካን ኮሌጅ ኦፍ ቴክኖሎጂ ቅርብ ተመራቂ ነኝ እና የተመረኩት ደግሞ በኮምፒውተር ሳይንስ ነው። ኮምፒውተር ሳይንስ። መቼ ነው የተመረቃችሁት? አሁን ኦክቶበር ላይ 2024። ኦክቶበር 2024። ያ ኦኬ። እንዴት ሰማችሁ ስለ ካሪየር ኤክስፖ? እኔ እንኳን ደረጃ ዌብሳይትን እከታተል ነበረ በፊት እና ቴሌግራማቸውም ነበረኝ ሲያወጡ እዛ ቻናል ላይ ነው ያየሁት። ዘን ሪጅስተር አደረግኩኝ፣ ታይም ስኬጁል አደረግኩኝ። ከዛም በኋላ እንትን ላኩልኝ፣ በኤስኤምኤስ ኪውአር ኮድ መግቢያ ላኩልኝ። እኔ ማን የት ነው ግን ያው እሷም ኮሚኒኬት አድርገኛለች። ከዛ በፊትም ፓርቲሲፔት ያደረጉ ቻቅ ነበር እና ጥሩ ላይክ ኮኔክሽን መፈጠረበት ኤክስፖ ስለሆነ ለመሳተፍ ወስኝ ተመዝግበን የመጣ ነው። እንዴት አገኘው ታዲያ ከመጣ በኋላ? በጣም አሪፍ ነው። ያው የተለያዩ ብዙ ካምፓኒዎችን በአንድ ቦታ ላይ ማግኘት ቀላል ነገር አይደለም፣ ብዙ ኤፈርት ይጠይቃል። ሶ እነሱ ጋር ኮሚኒኬት አድርገን የተለያዩ ኢንፎርሜሽኖችን ለመለዋወጥም ችለናል። እንዴት ነው ኬር ፓታችንን ማስተካከለብን የሚል ኢንፎርሜሽን ከነሱ ጋር ኮሚኒኬት በማድረግ ላይክ እንደ ፍሬሽ ግራጁዌት ደግሞ ራሳችንን ከነሱ ጋር አብረን ለማስኬድ ምንም ላይ ነገሮችን ብንከተል እነሱ ጋር ያለን ኦፖርቹኒቲ ይኖረናል የሚለውንም በደንብ ኢንፎርሜሽን ለማግኘት ችለናል ማለት ነው። በጣም አሪፍ። ደስ የሚለው ምንድን ነው እኔ ኮሌጅ ስንመረቅ እንደዚህ አይነት ጋይድ ፓድዌይ የለውም። ሶ በራስ ነው ሲቪ ማዘጋጀት ወይም ፓወርፖይንት ላይ ወይ ኦንላይን ፈልገን ሲቪ አድርገን ከዛ በቃ የሄዱ መበተን ነበረ። እናንተ ድለኞች ናችሁ። ያው በአጠቃላይ ሰብሰብ ተደርጎ ተቀርቦላችኋል አይደለ? ኦኬ። የመጀመሪያ ደግሞ የቅጥር አመቶቻችን ካሪየር ፓዛችን ወይም የሚኖረንን የስራ ህይወት ዲፋይን ያደርጋሉ ተብሎ ይታመናል። በምን እስቲ ብትቀጠር ይደስልሻል? እኔ ፉል ስታክ ዲቨሎፐር ለዛ ፖዚሽን ብገባ ደስ ይለኛል። ቴክ ካምፓኒዎች ላይ እሱ አገኘሽ ታዲያ? ብዙ ካምፓኒዎች ቴክ ካምፓኒዎች ጋር እንትን ብለናል፣ ኮላቦ አድርገናል። ኢንተርንሽፕ ኦፖርቹኒቲ ያመቻቹልንም አሉ፣ እንዲሁም ደግሞ የቅጥርም እንዲሁም ደግሞ የጋይዳንስም ይሰጡን አሉ፣ ምን ምን ማድረግ እንዳለብን ምናምን ሰው አለ። በጣም ፖዚቲቭ የሆነ አቀባበል ያላቸው ድርጅቶቹም እንደ ፍሬሽ ግራጁዌት ብዙ ሳይጣጠል ኤክስፒሪየንስ እንዳለው ሲሆን ችግር የለውም እኛ ማሰልጥነን እናንተን መቅጠር እንችላለን ከፈለጋችሁ። የሚፈልገው ከሆነ ደግሞ ኤክስፒሪየንስ አግኝታችሁ ሰርተፍኬት የምታገኙበት መንገድ ማዘጋጀት እንችላለን ብለው በደንብ ነው ያስረዱን። እኔም የተለያዩ ኢንፎርሜሽን ለማግኘት ችያለሁ ማለት ነው። ይሄ ነገር ደግሞ ለእኛ እንደ ፊውቸር አሁን ለምሳሌ እኔ ሶፍትዌር ኢንጂነር ወይም ደግሞ ያው ፉል ስታክ ዲቨሎፕመንት ሰው እንዳለችው ማለት ነው። ሁለታችሁ ማን ያለ ነው? አንድ አይነት ፒየር ላይ ያለ ነው ማለት ነው። እና እንደሱ ላይክ ፓዝ ለመከተል የእነሱን በምን አይነት ፍሬምወርክ የሚጠቀሙት የሚለውን ኢንፎርሜሽኖችን በደንብ ሰብስበን ኦኬ ይሄ ነገር በጣም ተፈላጊ ነው እና እንደ ፊውቸር ጎል ብንማረው ለእኛ በጣም ጠቃሚ ነው ብለን የያዝናቸውን ፖይንቶችም አሉ ማለት ነው። ሶ ያው ትልቅ ኢምፓክት አለው ማለት ይችላል። ሁለት ድርጅቶች ብትሆኑ ተፎካካሪ ድርጅቶች እንደምትሆኑ ታውቃላችሁ። ብራንድ ብትሆነ ብራንድ ብትሆን። እሺ ሶ አሁን ይሄ ኤክስፖ አለ። አፕሊኬሽን ሲባል ደግሞ ወይንም የሰራተኛ ምልመላ ላይ ትልቁ ነገር ምንድነው? ሲቪ ማዘጋጀት ሊሆን ይችላል፣ ስለ ራስን ብራንድ አድርጎ መሸጥ ሊሆን ይችላል። አሁን ግን ያ በጣም
በአርቲፊሻል ኢንቴሊጀንስ ወይም ሰው ሰራሽ ያለው ሶ እነዚህ ነገሮች እንዴት ነው እናንተ የምትጠቀሙት? አብሶ ደግሞ ለፕሮግራሚንግ በጣም ቅርብ ስለሆነ ሶ AI or ChatGPT ምናምን basically ጥሩ ነው። ኦኬ ግን like አሁንኛ በጣም ፕሮፌሽናል ለማድረግና ኢፌክቲቭ ለመሆን ነው እንጂ ያን ያህል ዲቴል አንጠቀመው። ግን ሲቪ አሁን ለምሳሌ እዚህ ጆብ ፌር ላይ ከመምጣታችን በፊት እንዴት ነው ሲቪ ክሬት ማድረግ ያለብን፣ እንዴት ነው ራሳችንን ብቁ አድርገን ራሳችንን በደንብ ገልጸን ለቀጣሪ ድርጅቶች ወይም ካምፓኒዎች እንዴት ነው ማስገባት ያለብን የሚለውን ጋይደንስ ሰጥተውናል። ሶ ከኤአይ በተሻለ ራሳችን ክሬት አድርገናል ማለት ነው። ያው ብዙ ጊዜ አሁን ለምሳሌ በዚህኛው በተለይ ዲጂታል ኤራ ላይ ያው እንደ አይቲ ተማሪ ወይ እንደ ኮምፒውተር ሳይንስ ተማሪ ያው ራሴን በጣም ዲፔንደንት ማድረግ አልፈልግም ኤአይ ላይ። ግን ምንድነው ይሁን ለምሳሌ አሁን ቀደም በጠቀስኩ ሲቪ ማዘጋጅ ላይ ሊሆን ይችላል ማለት ነው። ሲቪን በራሴ ጻፍኩት ለምሳሌ ማለት ነው። ከዛ ልክ ኤአይ ላይ አሁን ጂፒቲ ሲጠቀም ምንድነው እሱ ነገር አፕሎድ አደረግለትና ይሄ ነገር እኔን ይገልጸኛል ወይ ወይስ ምን አይነት ኢምፕሩቭመንት ላድርግበት የሚለውን ነገር ወይ ደግሞ ኤፊሺየንሲ ራሴን እንዴት አድርጌ በደንብ መግለጽ እችላለሁ የሚለውን ነገር ኢንፎርሜሽን ይሰጠኝ ማድረግ እችላለሁ። ሶ ይሄ ነገር ምንድነው ፖዚቲቭ አክሽን ነው፣ ግን እኔ ዲፔንደንት አልሆንኩ ማለት ነው። ግን ዲፔንደንት የሆነ ሙሉ ስራልኝ ብዬ ዝም ብዬ ብለው ላይክ ዲፔንደንት እየሆንኩ ነው የምመጣው ማለት ነው። ያ ነገር ደግሞ ይሄን ክሬቲቪቲ መቀነስ ነው። ላይክ በቃ ዲፔንደንት እንሆናለን ማለት ነው። ስለዚህ እንደ ቼኪንግ ሜካኒዝም ወይንም የነው አይደለም ይሆናል አይሆንም የሚለውን ነገር የምታይበት ነው እንጂ ያንን ዋናውን የፈጠራውን ስራ እንዲሰራል አታረጋ። ያው በጣም እንደሱ ላይክ ኢቨን እንኳን ለምሳሌ የሆነ ቀደም እንዳልኩ አዲስ ነገር መማር በፈልግ ምን አይነት ስተዲ ፕላን ልከተል የሚለውን ኢንፎርሜሽን በቀላሉ ማግኘት ይችላል። አሁን ቁጭ ብዬ ብዙ ሰዓት መጻፍ አይጠበቅብኝም፣ ግን ላይክ ምን አይነት ስተዲ ፕላን ልጠቀም ብላ ኢንፎርሜሽን ሳገኝ እሱን ደግሞ በራሴ ቀይሬ ኦኬ እንደዚህ እንደዚህ ይሄንን ስቴፕ ልከተል የሚለውን ነገር ምን አይነት ፕላን ስተዲ ፕላን ልከተል ስል ይሄንን በዚህ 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 ይለኛል። በቀላሉ ዶክመንቴሽኑ ሪፈር እያደረኩ ለመማርም ለመስራትም በጣም ቀላል ነው። ቱ ሜክ ኤፊሺየንት ለመሆን ከዚህ በተጨማሪ ደግሞ እንዲሁም ደግሞ አንዳንድ አዲሽናል መጨመር ያለብኝ ነገሮች ካሉ ፕሪፈር እንዲያደርገኝ እንደዛ እጠቀመዋለሁ። ሶ አሁን ከረንትሊ እንደዛ የሚጠቀም ከሎት። የስራ መፈለግ ሂደት እንዴት ነው? ያደክማል አያደክሙም ወይ ልትባሉ ነበረ። በትኛው በቀላሉ ስላልገኛችሁ ወደዛ ተመልሳችሁ እንግዲህ በርካታ የሆኑ ቀጣሪ ድርጅቶች አሉ፣ ከ300 በላይ ዞር ዞር እያላችሁ ያላችሁን እድል እንድታዩ እኔም አመሰግናለሁ። ለጊዜያችሁ ካላችሁ አጭር ጊዜ ለእኔ በመስጠታችሁ በጣም አመሰግናለሁ። አመሰግናለን። እንግዲህ ሁለተኛ ዙር ካንዲዴቶቻችንን ደግሞ ጋብዘናል። ራሳችሁን አስተዋውቁ እስቲ። ከማን ልጀምር? ታላቅ ማን ነው ልበል? ታላቅ ማን ነው? እሺ በቃንተ። እሺ ስሜ ሀብቴክ እንዴ ይባላለሁ። እሺ የተመረቁት በፔዲያትሪክስ ኤንድ ቻይልድ ሄልዝ ነርሲንግ ነው፣ ሐረማያ ዩኒቨርሲቲ ነው። ሐረማያ ዩኒቨርሲቲ። እሺ ስሜ ካሶን በላቸው ይባላል። የተመረቁት በኤሌክትሮኒክ ኮሙኒኬሽን ቴክኖሎጂ ከኤፍዲአርኢ ቲቪቲአይ ኢንስቲትዩት። እሺ በጣም አሪፍ። እንግዲህ ስለዚህ ኮንሰፕት ወይንም ስለዚህ እውነት እንዴት ሰማችሁ? ይህንን አክቹሊ ያየሁት ጓደኛዬ ቴሌግራም ላይ ፎርዋርድ አድርጎልኝ ነው፣ ከኦፊሻል ግሩፓቸው ላይ። እኔም በፊት ግቢ ላይ ምናምን እንደዚህ ኢንፎርሜሽን ስንሰማ ስለነበረ ከዛ ቴሌግራም ትሬኒንግ ምናምን እየወሰድን ነበረ። በዛ ነው ያገኘሁት። አሪፍ። እስቲ ከምን ያህል ጊዜ የሆነ ከተመረቅ አንተ? ኦልሞስት 6 ወር 7 ወር ሊሆን ኦልሞስት 4 ወር 5 ወር። ስለዚህ በዚህ ጊዜ ውስጥ እስቲ ምን ያህል ድርጅቶችን ኮንታክት ለማድረግ ወይንም ለመቀጠር ሞከራችሁ? እኔ ያው በፐርሰናል ችግሮች ምክንያት ብዙ አልሞከርኩም ነበር። ያ እንደዛ አይነት ነገር አክቹአሊ እኔ ለየሆስፒታሉ ምናምን ነው አፕላይ የምታደርገው እና 3-4 ሆስፒታሎች እንደዚህ የሜዲካል ሴንተር ጋር አፕላይ አድርጌያለሁ። ያው ግን እስካሁን ያው መልሳለሁ። እንግዲህ ሆፕፉሊ አሁን ታገኛለህ። ሶ ያሉትን ነገሮች ኮምፔርና ኮንትራስት ስታነጻጽራቸው ይሄ አንድ ቦታ ማግኘት ራሱ ቀጣሪ ድርጅቶችን ምን ያህል ጥቅም አለው ብለህ ታስባለህ? አንተ ቀጣሪ ድርጅቶች አንድ ቦታ ማግኘት ለብዙ ነገር ይቀንስልሃል። ማለት ያኛው ከአንድ ድርጅት ነው አፕላይ የምታደርገው፣ እዚህ ግን ከ300 በላይ ድርጅቶች ነው በአንተ ፊልድ የምፈልገውን እያየ አፕላይ ማድረግ ነው እና ብዙ ነገር ይቀንስልሃል፣ ሰዓት ይቀንስልሃል፣ ብዙ ነገር ኢኮኖሚካሊም ሊቀንስል ይችላል። በጣም እንግዲህ መልካም እድል እመኝላችኋለሁ ለሁለታችሁም። ቴንክ ዩ በጣም ለጊዜያችሁ፣ በጣም አመሰግናለሁ። እንግዲህ በጣም በርካታ ተማሪዎች እንዳሉ እያየን ነው። ዞር ዞር እያልኩኝ ሳይ አንድ ግን ታሪክ ሰምቻለሁ። አላይድ ኢንጂነሪንግ የሚባል ድርጅት አንድ ልጅን ትላንትና ሪክሩት አድርጎ ጠይቆ ኢንተርቪው አድርጎ አሁን ስራ ላስጀምሯታል የሚል ነገር ሰምቻለሁ። እንደ መረጃ ያገኘሁት ነገር ስለሆነ እስቲ ሄጄ ደግሞ እሱን ላይ
በጣም ፈጣን ቀጣሪ ናችሁ ስለተባልኩ ነው ልቀጠር። ምን ክፍቴ ስራ ቦታ አለ ለኔ የሚሆንላችሁ? ኢነርጂ ግን በተቀጠር ጥሩ ነው ባይ አይደለ? በቃ አይ ትላንትና እኮ አንድ ሰው ኢንተርቪው አድርጋችሁ በጣም በፈጣን ሁኔታ ዛሬ ስራ ጀምራለች የሚል ነገር ነው። ከሁለቱ ማን ናቸው? ሳናት ኮንግራቹሌሽንስ መጀመሪያ በጣም እንኳን ደስ አለሽ። እንደዚህ አይነት ደስ የሚል ተሞክሮ ሲኖር አንድ የሥራው ደሪ ላይ አስሪና ሰራተኛ እንዲገናኝ ከዛም ከመገናኘትም አልፎ ደግሞ እንደዚህ ጥሩ ፍሬ ያፈራ ንግግርና ስምምነትንም ሲያመጣ በጣም ደስ ለሚል እንኳን ደስ አለሽ። ምንድነው እስቲ ያዘህ ልበል? ለምን ሁሌ አንድ አሰሪ ከተለያዩ ሰራተኞች የሚፈልጋቸው የሆነ ኳሊቲዎች ወይ ነገሮች አሉ አንጥቦች ምንድነው ያዘህ? የሚገርም ነገር ምሳሳ ሊደርስ ነበርና አጭር ኢንተርቪው እዚህ ጋር ያረግን ነበር እና ሷ አራተኛ ምናምን ላይ ቆማ የሚጠይቀውን ታያለች የሚመልሰውን ሰውየንም ታያለች አነፍንፋ ነው ኢንፎርሜሽኑን መጠብቀው እና ምሳ ደርሷል ደክሞናል እንሂድ ብለን ስንበትን እኔ ያየኋት ስለነበረ ያቺ ልጅ እንዳትሄዳልኩኝ ከዛ መጣን ኢንተርቪው ስትደረግ የነበረት ኢገርነት ኢነርጂ በጣም ነበር የሚስበው እዚሁ ነው ወስነን ሄድነው። ስለዚህ ዛሬ እየሰራች ነው ማለት ነው። ዛሬ ስራ ጀምረሻል። የመጀመሪያ ደሞዝሽ ምንድነው? መንገጁ በደንብ ተከታተለ ያረጋኝ ነገር መጀመሪያ እዚ ደረጃ ከመመዝገባችን በፊት ትሬኒንግ ወስደን ነበር በደረጃ ማለት ነው እና በሱ በትሬኒንጉ በጣም ብዙ ትምህርት እናገኛለን። ላይክ ተምረን እኛ ምን ማሩና ስራ አለም ያለው ስራ ያ ምን ተጠየቀው ነገር በጣም ይለያያል እና እዛ ምን ማለት እንዳለብን የስራ ሁኔታ እንዴት እንደሆነ በደንብ ተምረን ነው የመጣነው። ቀጣምትም ይሄ ይዘጋጃል ይሄ ፕሮግራም አይደል? ስለዚህ ቀድመው ትሬኒንጉ ላይ እንዲገኙ እና ትሬኒንጉን በደንብ እንዲከታተሉ ከዛ ደግሞ በደንብ እዚ ሲመጡ ስራ አለ በደንብ ስራ አለ ነው። በአንድ ቀን በእንትን ባልኩበት ኢንተርቪው ባረኩበት ነው ነገ ቀጣሪ ሆኛለሁ ማለት ነው መንጋ እና ስራ አለ ትሬኒንጉን ይሰዱ ራሳቸውን ያዘጋጁ በብዙ ነገር በቃ ይሄን መከራቸው። ፋጂና ሃይማኖት እንግዲህ እንኳን ወደ ሃሽታግ ሸቀላ መጣችሁ ልበል። ናሽናል ካሪየር ኤክስፖ ላይ ነው የተገናኘነው። ስለዚህ ይሄንን ኤክስፖ እንዴት አገኛችሁት? በጣም ቆንጆ ነው። አሪፍ ነው። እና ለፍሬሽ ግራጁዌት ተማሪዎች አሪፍ እንደሆነ አሪፍ ነው። ምን ያህል ሰራ ምን ያህል ቀጣሪ ድርጅቶች አገኘሽ? ብዙ ናቸው ከ30 በላይ በእኛ ብቻ በማርኬቲንግ ማርኬቲንግ ማኔጅመንት ነው የተመረሽ? እኔ አካውንቲንግ ነው ፋይናንስ አካውንቲንግ አካውንቲንግ በጣም አሪፍ። አካውንቲንግ እንዴት መረጥክ ለበለኝ? ቢካዝ አንዳንዴ በጣም የቁጥሮች ነገር ከባድ ናቸው ይባላል። አዎ ማለት እኛ እሱን አይተን አይደለም ይገባል። ሞስት ኦፍ ኢት ተማሪዎች የትኛው ፊልድ ነው ስራ የሚያበላ ነው የሚለው ከዛ አንፃር ነው ቢዝነሱን መረጥ። ሪክሩትመንት ላይ ያለው ንግግሮቹን ሂደቶቹን ስታስረዳኝ ሂደቶቹ አሪፍ ነው ማለት እኛ ገና ከተመረቀን አሁን አንድ ወር ነው የሁለታችሁም ያንቺ? ኦኬ እሺ አንድ ወራችን ነው ከመጣን ማለት ለመጀመሪያ ጊዜ ነው እንደዚህ ነገር ስታተፈና ስንገባ ማለት ከአቀባበል ጀምሮ አሪፍ ነበር። ከዛ ገባን የተወሰነ ኢንተርቪው አለ አንዳንዶቹ ደግሞ ኖርማሊ ባርኮዱን እስካን እያደረጉ እንትን ይሉናል። ይሄ ሌላው አሪፍ ነው ደስ ይላል። እድለኛ የሆናችሁበት ቀጣሪ ድርጅት አግኝታችኋል? ኮንታክት ወይም ለሰከንድ ኢንተርቪው ስኬጁል የተደረገበት እስካሁን የለም። እንግዲህ አንቺ አግኝተሻል ጎመስ ኮንግራቹሌሽንስ። እሺ ምን ደረጃ ላይ ነው? ሴልስ ላይ ነው ላይ የቢራ ፋክተሪዎች ነው። ዳትስ ግሬት በጣም እንግዲህ ኮንግራቹሌሽንስ። ያው በማስተዋወቂያ ሰዓቱም እየተጠናቀቀ ስለሆነ ለጊዜያችሁ በጣም አመሰግናለሁ። የላይቭ ስትሪሚንግ ማባል ሆናችሁ ደግሞ ሃሽታግ ሽቀላ ኤፒሶድ ላይ ስለተሳተፋችሁ በጣም አመሰግናለሁ። ጉድ ላክ ለሁለታችሁ። ሁለተኛው ቀን በአምስተኛው ብሔራዊ የሥራ አውደሪ ላይ እንገኛለን። ትላንትና በሱፍ ነበርኩኝ አሁን ደግሞ ዛሬ ሃሽታግ ሽቀላን ላይቭ በሥራው አውደሪ ላይ ለማዘጋጀትና ለማቅረብ ከአቶ ዩሱፍ ረጃ ጋር እገኛለሁ። በጣም አመሰግናለሁ። አመሰግናለሁ ስለቀረብከኝ። ኮንግራቹሌሽንስ በጣም እንኳን ደስ አላችሁ ለርሶም ላለውም ቡድን አባላት በሙሉ። ቴንክ ዩ በጣም ትልቅ ሰክሰስ ነው ትኬት ነው በጣም ደስ የሚል ነበር። ቴንክ ዩ እኔም ያው የመድረክ መምራት እድል አጋጥሞኝ አይቻለሁ ፈርስት ሃንድ ጥሩ ደግሞ ነገሮችንም አይተናል ትላንትና አይደለ? እሺ እስቲ ባንዴ ይሄ ትኬት አይመጣም መቼም አይደለ? ስለዚህ የመጀመሪያው ኤዲሽን ካሪየር ኤክስፖ አለ እሱ እንዴት ነበር? አሁን ደግሞ አምስተኛ ላይ ሲደርስ ደግሞ ያሉት መሃል ላይ የነበሩት ጅማ ላይ አዋሳ ላይ ያሉት የሥራ አውደሪዎች እንዴት ነበሩ? አዎ ይሄኛው እንግዲህ በዚህኛው ፕሮግራም ከጀመርነው ይሄ አምስተኛ አመታችን መሆኑ ነው።
ከዛ በፊትም ልምድ ነበረን በራሳችን የተለያዩ ጆፌሮች ስናዘጋጅ ነበር። ግን ከማስተርካርድ ፋውንዴሽን እና ከስራና ክህሎት ሚኒስቴር ጋር መስራት ከጀመረን ይሄ 5ኛችን መሆኑ ነው። መጀመሪያ አካባቢ እንግዲህ ገና ከስሙ ጆፌር ካሪየር ኤክስፖ ቀጥተኛ የሆነ የአማርኛ ትርጉም ስለሌለው ህብረተሰቡን ለማስረዳትና ምን ማለት እንደሆነ ለማስገንዘብ ትንሽ ጊዜ ፈጅቶብን ነበረ። አሰራሩም እንዴት ነው ቅጥር የሚካሄደው እንዴት ነው የሚለው ነገር ትንሽ ማስረዳት ያስፈልገን ነበረ። ብዙ ካምፔን ያደረግነው ግን እንዳየኸው ይሄኛው አሁን የ5ኛው ትልቁ የሚባል ነው። በጣም ሳክሰስፉል ነው። ወደ 300 ኩባንያ የተካፈለበት ነው። ቱ ጊቭ ኤን አይዲያ የመጀመሪያ ጆፌራችን ቤርሊ 20 ካምፓኒ ነው የመጣው። 20 ካምፓኒ ነው የመጣው እና 1000 ካንዲዴት እና 20 ካምፓኒ ነበረ መጀመሪያ የመጣው እና አሁን በዚህ ደረጃ ስናየው 300 እና ወደ ከ30 ሺህ በላይ ተማሪዎች መገኘታቸው ኦልሞስት ምን ያህል እንዳደገ በፍጥነት እያደገ የመጣ ተቀባይነቱም ደግሞ በኩባንያም ሆነ በጆብ ሲከሮች በስራ ፈላጊዎቹ ጥሩ ቅቡልነት እንዳሳየ ነው ያሳየው። በጣም አሪፍ። እስቲ ኢትዮጵያ ውስጥ ከሚነሱ በማክሮ ሌቭል ደረጃ ችግሮች ስራ አጥነት አንደኛው ነው። ይሄንንም ለመቅረፍም ከዛም ደግሞ ወጣቶች በተሻለ መልኩ ትክክለኛ የሥራ ቦታቸውን የሥራ መደባቸውን እንዲያገኙ የሚደረግም እንቅስቃሴ ነው ይሄ። ግን የሰራተኞች ምልመላ ላይ እንዶ በርሶም ተሞክሮ ምን አይነት ችግሮች ወይም ክፍተቶች ይታያሉ እስቲ እኛ ሀገር ላይ? አዎ፣ አንደኛ አሁን በዚህ በስራ ምልመላ ላይ ስካንደርስ በጣም ትራዲሽናል በሆነ አይነት አሰራር ነው፣ ባህላዊ በሆነ አይነት አሰራሮች ነበር የምንጠቀመው በብዛት ማስተዋቂያ በማውጣት ግድግዳ ላይ ማስተዋቂያ በማድረግ እንደዚሁም በትውውቅ ማን ማን ታውቃለህ በሪኮመንዴሽን የሚሉ ነገሮች ናቸው። በትልቁ ቅጥር እንደ አንድ አሰራር የተለመደው እኛ ሀገር በትውውቅ ነው በብዛት ቅጥር የሚያደርገው። ማስታወቂያ ደግሞ እንዳልኩ ወይ በጋዜጣ ላይ ወይንም ደግሞ አንዳንድ ቦታ ግድግዳ ቦታዎች እንደዚህ 4 ኪሎ የማስታወቂያ ቦታዎች ላይ ይለጠፋል። በእንደዛ ነበረ። እሱም ዋና ትልቁ መሰረታዊ ችግር ምንድን ነው? ለሁሉም ተደራሽነት ያረጋገጠ አይደለም። እዚህ ነው አሁን የስራ የምፈልግ ከሆነ ወይ 4 ኪሎ ወይ ጋዜጣ አንብቤ ወይም ደግሞ የማውቀው ሰው ነው የነበረው ማለት ነው። አሁን ይሄ ለሁሉም ፍትሐዊ በሆነ መልኩ እኩል አልተዳረሰም። ይሄ ሁለት ችግር አለው። አንደኛ ኩባንያው የሚፈልገው ሰው ምናልባት እዛ ማስታወቂያ ያላየ ከሆነ ያመልጠዋል ማለት ነው፣ ደህና ሰው አያገኝም። ሁለተኛ ደግሞ የግድ የትውውቅ ከሆነ በሰው ሪኮመንዴሽን ነው የምንጠቀመው ያለ ነው ማለት ነው። ይህንን እኛ ለመቅረፍ በድረገጽ የተደገፈ በኤሌክትሮኒክ የተደገፈ ማስታወቂያዎች ማውጣት ጀመርን። ይህም ማስታወቂያ ስናወጣ ያለህበትን ቦታ አይገድበውም ወይም ሎኬሽን አይገድበውም እንላለን። እዚህ አንድ ሰው ሐዋሳ ተቀምጦ፣ ጋምቤላ ተቀምጦ፣ መቀለ ተቀምጦ ይህንን ኢንፎርሜሽን እኩል ይደርሰዋል ማለት ነው። ስለዚህ ኢንፎርሜሽኑ በአግባቡ ለሁሉም እንዲዳረስ አደረግን ማለት ነው። እማቆ ድርጅት ስለነበረ መጠየቅ ከተቻለ በጣም ደስ ይለኛል። እሺ፣ እኔ ቶልጅ ያደኩት ሰፈር ጎጃም በረንዳና ወደ ዮሐንስ የሚሄደው መንገድ ላይ ነው እና የእናንተ ቢሮ እዛ ጋር ትዝ ይለኛል፣ 4 መንታ የሚባል ሰፈር ጋር ነበር። አባ ኮራ አለ አይደል? ኤክስፖን እንዴት አገኛችሁት? ቆንጆ ነበር። ታይቶ በማይታወቅ ሁኔታ ነው። በጣም አሪፍ ነው። ምን ያህል ሰዎችን እስቲ መዘገባችሁ? እስካሁን 300 አካባቢ ደርሷል። 300 አካባቢ አልፏል። በጣም አሪፍ። 300 በላይ በምን በምን የስራ ዘርፍ ነበረ? በአካውንቲንግ፣ ሜካኒካል ኢንጂነሪንግ፣ እንደገና ደግሞ ማኔጅመንት ላይ ኮምፒውተር ሳይንስ። እንዴ እነዚህ ሰዎች እስቲ ከኛ ጋር ፊት ሊያደርጉ ይችላሉ? በደም ለሁለተኛ ዙር ኢንተርቪው እናስባቸዋለን ብላችሁ የበለጠ ሰከንድ ራውንድ ያስገባችኋቸው አሉ? አዎ ይኖራሉ። አሉ። ምን እንዲህ ነው ለማለት እንትን ቢያንም ወደ 50 አካባቢ ካንዲዴቶች አግኝተናል። እንደው ወዲያው ኢሚዲየትም ጠርተን ኢንተርቪውም ፈተናም እንሰጣቸው ሰዎች አግኝተናል። ኤክስፒሪየንሱ በአጠቃላይ ታዲያ ለእናንተ እንዴት ነው? ይሄ ሁለተኛ ቀን ከሰዓት ነው፣ የማገባደጃ ነው። እንዴት ነው? እንደዚህ አልገጠመንም። እኔ ብዙ ኤክስፖ ተሳትፍ ያለው ይሄኛው ግን ለየት ያለ ነው። እርሶም እንደዛው ነው?
አንድ አይነት ነው። አንድ አይነት አግቤት ነው። ለረጅም ጊዜ ሰራችሁት እናንተ? የመጀመሪያ መስሪያ ቤት ነው እንኳን። አዎ እኔ መንግስትም ሰርቻለሁ። አግቤስ ወደ አራተኛ መስሪያ ቤቴ ነው። እሺ በጣም አመሰግናለሁ አሸናፊ ፍሬ። ቴንክ ዩ። አብዛኛው ደግሞ የስራ ሁኔታሽ ደግሞ ሲቪው ገላጭ አይደለም። በተለይ ለአዲስ ጀማሪ ለሆነ ሰው ብዙ ኢንፎርሜሽን የለም እዛ ሲቪው። ስለዛ ሰው የተማረው ትምህርት ስለ ትምህርቱ ሊኖር ይችላል። ምናልባት ትንሽ ስራ ካለውም ኢንፎርሜሽን ሊኖር ይችላል። ግን ቅጥር ላይ ደግሞ ብዙ ነገሮች ማወቅ የምንፈልጋቸው ነገር አለ። በራስ መተማመን፣ ራስን መግለጽ መቻል፣ አቀራረብ ምናምን የምንላቸው ነገሮች አሉ። ያ እንግዲህ ከማመልከቻው ከሲቪው ልናገኘው አንችልም። እንግዲህ በግንባር የሚለው ነገር ማድረግ አለብን። ያን ሁሉ ደግሞ አመልካች በግንባር ጠርተህ ለማነጋገር ደግሞ በጣም ከፍተኛ ወጪ ያደርጋል። ለዚህ ነው አሁን ጆፌር የተባለው እንግዲህ በአንድ ጊዜ በግንባር ትነጋገር እና ከዛ በኋላ በሁለቱም ስምምነት ካለ ወደ ቀጣዩ ኢንተርቪው እንዲሄዱና ስራውን እንዲያቀልላቸው ነው። አሁን እንዳጋጣሚ ሆኖ አንድ ኩባንያ አለ አሁን እዚህ የተሳተፈ ወደ 17,000 አካባቢ ሰዎች ይፈልጋል። እንግዲህ 17,000 ሰው ለማየት በጣም ብዙ ጨርበር የሚያስፈልገው በሁለት ቀን ውስጥ ግን የሚፈልገው ሰው አግኝቶ ውሳኔውን ለመጨረስ በደንብ ደግሞ ሪክሩትመንት ፕሮሰሱንም ክፍት ያደርገዋል። ክፍት ያደርገዋል፣ ግልጽ ያደርገዋል፣ ያሳጥረዋል። ጊዜ ቆጣቢ ነው። በአንድ የጨርሰ ለመሄድ ትችላለህ። ኢቭን ለአሁን ብቻ ያለህ የቅጥር ፍላጎት ብቻ ሳይሆን ለቀጣዩንም መሰብሰቢያ ሊሆን ይችላል። ሲቪ መሰብሰቢያ ፕላትፎርም ማድረግ ፕላትፎርም ነው፣ ዴታቤዝ ላይ ያስቀምጡታል ማለት ነው። ስለዚህ እነዚህ አንዳንድ ጎበዞች አሉ፣ ኩባንያዎች በደንብ አድርገው ካታጎራይዝ እያደረጉ ያስቀምጡትና ሲያስፈልጋቸው ከዛ እየመዘዙ ያነጋግራሉ ማለት ነው። በአፕሊካንቶቹም ደግሞ ጎን ከታዩ ሾርት ሊስትድ የመሆን እድል አጋጠማቸው ማለት ነው። እዛ ዳታቤዝ ውስጥ ሲገቡ እንደገና ማስታወቂያ ሳያስገባ ድርጅቱ ከጠራቸው ኦልሬዲ ዜ አፕሊኬሽን እንዲያደርጉ መታየትም ይችላል። በዛ ሳይድ ሲታይ በአፕሊካንቶቹ ደግሞ ልጨምረው የምፈልገው አሁን ለምሳሌ አንድ ሰው ስራ ለመፈለግ ከፈለገ ወይ የሚያስተዋውቀው ሰው መፈለግ አለበት፣ ወይንም ደግሞ ማስታወቂያ እስከሚወጣ መጠበቅ አለበት። ስለዚህ አንድ ስራ ፈላጊ ስለ አንድ ኩባንያ ማወቅ ከፈለገ ቢሮ መሄድ አይችልም። የተለመደ ነገር አይደለም። እዚህ ግን እንዴት ልናስበው እንችላለን? እያንዳንዱ ኩባንያ የሂውማን ሪሶርስ ዲፓርትመንታቸው ወይም እንትን ያላቸው ተወካይ አስቀምጠዋል ያሉት። ያንን ተወካይ ሳስቀምጡ ካንዲዴቱ በአንድ ጊዜ 20-30 ኩባንያ አነጋግሮ የመሄድ እድል አለው ማለት ነው። በአንድ ቀን ውስጥ እንደዚያ ያደርጋ። አሁን ትናንትና ያጋጠመ ነገር አንድ ሰው በህይወቴ አስቤ የማላቀው 10 ኩባንያ በአንድ ቀን ውስጥ አነጋገርኩኝ አለ። ይህንን ነው እንግዲህ የምንቀር ደግሞ ልክ ነው ያ ነገር። አሁን ድሮኛ ተመርቀን እንደወጣን የትራንስፖርት ሁሉ አይኖርም፣ ከቤተሰብ ተወስዶ ነው ምናምን አደለ። ሲቪ ለማስገባት እንኳን ታክሲ ይዞ ሲኬድ ወይ ባስ ይዞ ሲኬድ ወጪ ይጠይቃል። እንደው ማለት በደንብ ከደህና ገቢ ካለው ቤተሰብ ካልተመጣ አብሶ መካከለኛ ዝቅተኛ የምንበለው ዝቅተኛ ገቢም ካለው ቤተሰብ ደግሞ ላለው ከባድ የሚሆን ነገር ነው። ለምን ሲቪ ለመበተን ራሱ ሄዶ ፎቶኮፒ ተደርጎ ከዛ 5 መስሪያ ቤት እንኳን ሂድ ቢባል በ5 መስሪያ ቤት ሲሄድ በጣም ከፍተኛ ወጪ ነው በእነሱ አቅም ሲታይ ያ ነገር። ስለዚህ የትልቅ እንደ መፍትሄ የምናየው ነገር ነው። ሶ ኢትዮ ጆብስን አሁን ወደ አፍሪካ ጆብስ ኔትወርክ መጥቷል አይደል? እሱንም ኮንግራቹሌሽንስ ታንክ ዩ ክብራቱ ዩሱፍ። አሁንም ደግሞ ይሄኛውን ስናስብ ደግሞ ካሪየር ኤክስፖ ናሽናል ነው አይደለ? ናሽናል ካሪየር ኤክስፖ ከሆነ ሪጂናል ማድረግ፣ ኮንቲኔንታል ማድረግ እና ግሎባል ማድረግ ይቻላል። እያደጉ ትልልቅ ሜጋ ኢቨንቶች ማድረግም ቪዥኑም ትልቅ ስለሆነ ይኖራል ብለን እናምናለን። እስቲ እንዴት ነው የአፍሪካ ካውንተርፖርቶቻችን ጋር እየተሰራ ነው? እንዴት ነው አሁን እኛ አፍሪካ ጆብስ ኔትወርክ ብለን የጀመርነው ወደ አፍሪካ ኤክስፓንድ ስላደረግን ነው። ኬንያ ኦፊስ ጀምረናል ያለ ነው። ጆፌሩንም አፍሪካ ወስደነዋል። ከዚህ በፊት ጋና አድርገን ነበረ፣ ሳውዝ አፍሪካ አድርገን ነበር፣ ሩዋንዳ አድርገን ነበረ። አሁን በቀጣዩ አጠናክረን በየሀገሩ እንትን ነው ሀሳባችን። እኛ መሆን የምንፈልገው ነምበር ዋን ጆፌር ኦርጋናይዘር በአፍሪካ መሆን ነው የምንፈልገው እና ለወደፊቱ እንግዲህ እንደዚህ እያሰብን ያለ ነው። በጣም አሪፍ። እስቲ ከስድስተኛው
ናሽናል ካሪየር ኤክስፖ ምን ያህል ቁጥሮችን ጠብቅ ብዬ ባስቀምጥ ይከብዳል ለመመለስ? አይ ኖ ኦልሬዲ ፕላን አውት አድርገናል። እሺ ወስተፕላን የስድስተኛው ጆፌር ዝግጅት ነገር ነው የሚጀምረው። ዛሬ ይሄን ስንዘጋ ነገር ነው የሚጀምረው። እና ወደ 600 ኩባንያዎች እንዲመጡ ወደ 100,000 ስራ ፈላጊዎች እንዲመጡ እንዲሁም ደግሞ አሁን የከፈትነው ለፍሬሽ ተመራቂዎች ብቻ ነበር። አሁን ግን ለሁሉም ልንከፍተው ነው። ስለዚህ ሰፋ አድርገን ሞስት ፕሮባብሊ 3 ቀን እንደዚህ ተደርጎ በየቀኑ ወደ 30,000 ሰው የሚስተናገድበት ወደ 600 ኩባንያ የሚሳተፍበት ለማድረግ ነው የምንፈልጋለነው። ስለዚህ አንድ ኢንትረስቲንግ ፖይንት ያነሱት ለአዲስ ተመራቂ መሆኑ ቀርቶ ሙሉ ለሙሉ አሁን የአምስት ዓመትም የሥራ ልምድ ያለው የአስር ዓመትም የሥራ ልምድ ካለው እና ድርጅቱ ሊስት ከተደረገ መጥቶ ኢንተርቪው መደረግ ይችላል የሚለው ነገር ነው። ለሁሉም ልንከፍተው እንፈልጋለን። አሁን በጣም አሪፍ በጣም እንትናለ። ምክንያቱም አሁንም ኩባንያዎች ሥራ ልምድ ያላቸው ሰዎች ይፈልጋሉ። ስለዚህ ይህንን ለማድረግ እንግዲህ ዌር ፕላኒንግ ቱ ዱ ዳት አዝ ዌል። በጣም አመሰግናለሁ አቶ ዩሱፍ ለጊዜዎት። ኮንግራቹሌሽንስ በድጋሚ እንኳን ደስ አለዎት። እስካሁን ደግሞ አብራችሁን ኖራችሁ ለተከታተላችሁና ላይቭ ስትሪሚንግ ላያችሁ በጣም እናመሰግናለን። ቴንክ ዩ ቬሪ ማች።